አሰላሙ አለይኩም ወራህመቱላ ወበረካቱ ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች እንደምን ለምሽቱ ያዘጋጀናቸውን መረጃዎች እየዘንላችሁ ቀርበናል እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን የዛሬው በተቋማችን ላይ የተደረገው የጉባኤ ክልከላ የመንግስትን ውግንና እና ጣልቃ ገብነት የሚያሳይ መሆኑን ዑለሞች አስረዱ የዛሬውን ጠቅላላ ጉባኤ እንዳይካሄድ በፌዴራል ፖሊስ እንዲዘጋ መደረጉ የመንግስትን ጣልቃ ገብነት የሚያሳይ በመሆኑ ከዚህ ድርጊት በመቆጠብ እጃችሁን አውጡ የሚሉ ጠንካራ መልእክቶች ተላልፈውበታል መንግስትም ይሁን የሰላም ሚኒስትር መጅልሱን በአንድ ግለሰብ ፍላጎትና ሀሳብ ጥላችሁት ህዝበ ሙስሊሙን እየገፋችሁት ትገኛላችሁ በማለት ቅሪታቸውን አሰምተዋል በዛሬ ሁለት በምጋቢት 21 ቀን 2014 በመጅልሱ ቅጥር ግቤ የተሟላው የጠቅላላ ጉባኤ አባላት ስብሰባን ማለትም የክልል መጅልስ ተወካዮች የስራ አመራር ቦርድ ያጣመረ ጉባኤ ለማካሄድ መከልከላቸው ፍትህን ያዛባ ና ይህም ባደረጉት አካላት ላይ እርምጃ እንዲወስድም ጭምር ተጠይቋል በሰላም ሚኒስትር የተገኙት ታላላቅ ለሞቻችን ና ወኪሎቻችን ከስራ ኃላፊዎች ጋር ባደረጉት ውይይት ላይ ጥያቄያችን የሱፊ ሰለፊ ጉዳይ ሳይሆን ተቋሙን በህጋዊ ቁመና ላይ ማጽናትና ለቀጣዩ ትውልድ ከህገ ውጥነት የጸዳ ህዝባዊ ውክልና ያላቸውን ዑለሞችን መተካት መሆኑን አመላክተዋል የጠቅላላ ጉባኤው አባላት የሆኑት የሁሉም ክልሎች የእስልምና ጉዳዮች አመራሮች በየአካባቢያቸው ያለውን ተግዳሮቶች ደረጃ በደረጃ አስረድተዋል የሰላም ሚኒስትር የስራ ኃላፊዎች በበኩላቸው መተዳደሪያ ደንቡ ጸድቆ እኛ ጋር ባልመጣበት ሁኔታ መዳኘት አንችልም የሚል ከግንዛቤ እጥረትና የትክላላ ጉባኤ መመሪያ ላገናዘበ ሀሳብ የሰነዘሩ ሲሆን ወላሞቻችንም የመተዳደሪያ ደንብ ብላችሁ ያነሳችሁ ሰነድ የተመሰረተው ህጋዊ የጠቅላላ ጉባኤ አባላትን ማለትም ሀያስድስት ለሞች ሰባት የስራ አመራር ቦርድ አባላትና ከሁሉም የሀገራችን ክልሎችና ሁለቱ የከተማ አስተዳደር መጅልሶች የተወከሉ ሰላሳ እኛ አባላት የተካተቱበት በአጠቃላይ ከሰባ ሁለት አባላት ያሉት ስብስብ መሆኑ እየታወቀ እኛ አባል ጸደቅ ነው መመሪያ እንዴት እንዳኛለን እኛ የሌለንበት ጠቅላላ ጉባኤስ እንዴት ሙሉ ይሆናል የሚል ወሳኝ ነጥቦችን በማንሳት የሰላም ሚኒስትርን ሀሳብ ውድቅ አድርገዋል የኢትዮጵያ ህዝበ ሙስሊም የሚወክሉት መሪዎች ማለትም የአስራአንዱም ክልል እስልምና ጉዳዮች ምክር ቤቶች ፕሬዚደንቶችና አመራሮች በወሰኑት መሰረት በኢትዮጵያ እስልምና ጉዳዮች ላይ ምክር ቤት በዛሬውነት የተገኙ ቢሆንም በፌዴራል ፖሊስ እንዳይገቡ መታገዳቸው ህዝባችንን ክፉኛ አስኮትቷል። ስብሰባው ከቀኑ 10 ሰዓት ከ45 ጀምሮ እስከ ምሽት ሁለት ሰዓት ላይ ተጠናቋል ውይይቱን እየመሩት የሰላም ሚኒስትር ሁለት የስራ ኃላፊዎች መሆናቸውን ለማወቅ ተችሏል በቀጣይ መረጃ ከሳውድ አረቢያ በሁለተኛ ዙር 438 ኢትዮጵያውያን ወደ ሀገራቸው ተመለሱ በሳውድ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው የመመለሱ ስራ ሙሉ በሙሉ መጀመሩን ተከትሎ ዛሬ ከሰዓት በሁለተኛው ዙር በረራ 438 ኢትዮጵያውያን ወደ ሀገራቸው መመለሳቸውን የውጭ ጉዳይ ሚኒስትር አስታውቋል ተመላሾቹ በወሊ ዓለም አቀፍ አየር ማረፊያ ሲደርሱም በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተሬት ጀነራል የሥራ ኃላፊዎች አምባሳደር ሲራጅ ረሺድ መስፍነ ገብረ ማርያም በኦሮሚያ ብሔራዊ ክልላዊ መንግስት ና ማህበራዊ ጉዳይ ቢሮ ኃላፊ አራርሳ ቢቂላም የአዲስ አበባ ከተማ አስተዳደር የሴቶች ጭጫ ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሀና የሽንጉስና ሌሎች የስራ ኃላፊዎች አቀባበል አድርገውላቸዋል ዛሬ ማለዳ በመጀመሪያ ዙር አራት መቶ ዘጠና ስምንት ኢትዮጵያውያን ወደ ሀገራቸው መግባታቸው ይታወሳል በቀጣይም ሸንኮራ ወረዳ አሞራ ቤት ቀበሌ ማንነታቸው ያልታወቁ ሰዎች በከፈቱት ተኩስ በሰውና በንብረት ላይ ጉዳት ደረሰም በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አሞራ ቤት ቀበሌ አውራ ጎዳና እየተባለ በሚጠራው አካባቢ ትናት ከቀኑ ሰባት ሰዓት ማንነታቸው ያልታወቁ ሰዎች በከፈቱት ተኩስ በሰውና በንብረት ላይ ጉዳት መድረሱን የወረዳው አስተዳደር አስታውቋል የወረዳው ዋና አስተዳዳሪ አቶ ታደሰ በውስጥ በሰው ህይወትና በንብረት ላይ የደረሰው ጉዳት እስካሁን በውል አለመታወቁን ገልጸው አካባቢው የጸጥታ ስጋት ቀጠና የሆነ መምጣቱ በየ ጊዜ መሰል ጽጥታ ችግሮች እየተፈጠሩ መሆኑን አብራርተዋል። ትናንት የተፈጠረው ችግርም ከዚሁ ጋር የተያዘ መሆኑን ያነሱት አስተዳዳሪው ታጣቂዎቹ በተሽከርካሪ ወደ ቀበሌው በመግባት ከባድ መሳሪያ ወደ ህዝቡ በመተኮስ በሰውና በንብረት ላይ ከፍተኛ ጉዳት ማድረሳቸውን ተናግረዋል በአሁኑ ወቅት የጸጥታ ኃይሎች ወደ አካባቢው በመግባታቸው የተኩስ ድምፅ መቀነሱን ጠቁሞ የደረሰውን ጉዳት በተመለከተ በቀጣይ ተጣርቶ ይፋ ይደረጋል ብለዋል በቀጣይ መረጃ የኢሳት ቦርድ ከስያሜ መብት ጋር በተገናኘ የቀድሞ ጋዜጠኞቹን በፍርድ ቤት ከሰሰ። It will be on satellite television when he's out. ከስያሜ መብት ጋር በተገናኘ የቀድሞ ጋዜጠኞቹን በፍርድ ቤት መክሰሱን አስታውቋል መጋቢት 14 ቀን 2014 በውጭ ሀገር ሲሰሩ የቆዩ የኢሳት ጋዜጠኞች ከጣቢያው ተነጥለው የራሳቸውን ኢሳት ኢንተርናሽናል የሚል የበይነመረብ መገናኛ ብዙሀን መመስረታቸውን ማሳወቃቸው አይዘነጋም ሲታይ አጌና ፋሲል የኒያለም መሳይ መኮንን ና ሌሎችን የያዘው ስብስብ የራሱን መገናኛ ብዙሀን ለማቋቋም የኢሳት ቦርድ አለበት ያለውን ችግር ዘርዝሮ ነበር ይህን ተከትሎ የይሳት ቦርድ ባወጣው ሌላ ምላሽ ይሳት ተከፈለ ብለው መናገራቸውን ትክክል አለመሆኑን ገልጾ የተቋሙን ገንዘብ ንብረቶች ና የማይዳሰስ ያለውን ሀብት ጠብቆ ለማቆየት አለብኝ ያለውን ሀላፊነት ለመወጣት ና ስያሜውን ለማስከበር ህጋዊ እርምጃ ወስዳለው ሲል አስጠንቅቆ ነበር ከዚህ በኋላ በዛሬ ሁለት በአሰራጨው መግለጫ ቦርዱ በትናንትና ሁለት መጋቢት 19 ቀን 2014 በቨርጂኒያ ግዛት ፍርድ ቤት አቤቱታውን ማ ቅረቡን እዋቁት ብሏል የኢሳት ቦርድ ይህን ባሳወቀበት መግለጫው ይህን እርምጃ ስንወስ የኢሳትን ህልውና ለመከላከል ከህግ ሌላ አማራጭ ስላጣ ሁኖ ብሏል ከኢሳት ቦርድ ክስ በኋላ ኢሳት ኢንተርናሽናል በሚል አዲስ የመገናኛ ብዙሀን የመሰረቱት የቀድሞ የጣቢያው ጋዜጠኞች ይህ ዘገባ እስከተሰናዳበት ሰዓት ድረስ የሰጡት ምላሽ የለም ከዚሁ ከኢሳት ኢንተርናሽናል ጋር በተያዘ ሌላ መረጃ አዘጋጆቹ ከቀናት በፊት ከቀድሞ ጣቢያቸው መለየታቸውን በገለጹበት ወቅት ወደ ሳተላይት እስኪመለሱ ድረስ በሚኖረው ጊዜ ከዩቲዩብ ስርጭታቸው በተጨማሪ ኢትዮጵያ ውስጥ መቀመጫውን ባደረገው ባልሀገሩ የተሰኘ ቴሌቪዥን ጣቢያ በኩል እንደሚደርሱ ገልጸው ነበር ነገር ግን ጋዜጠኞቹ በተለይ የሚታወቁበት እለታዊ የተሰኘ ፕሮግራማቸውን በጣቢያው ከትናንት መጋቢት አስራ ዘጠኝ ቀን ሁለት አንስቶ ለማስተላለፍ ዝግጅቶች ከተጠናቀቁ በኋላ ከመገናኛ ብዙሀን ባለስልጣን በተላለፈ ጥያቄ ፕሮግራሙ ሳይተላለፍ መቅረቱን አዘጋጆቹ ገልጸዋል ችግሩን ለመፍታት ጥረት እየተደረገ ነው ያሉት አዘጋጆቹ ለተመልካቾቻቸው ውጤቱን የምናሳውቃቸው ይሆናል ብለዋል በጉዳዩ ላይ የኢትዮጵያ መገናኛ ብዙሀን ባለስልጣን የሰጠው ምላሽም ሆነ ማብራሪያ የለም ከአስር አመት በላይ እድሜ ያለው ኢሳት ከዚህ ቀደም ሌሎች ባልደረቦችን በተመሳሳይ ተነጥለው የራሳቸውን የበይነመረብ መረብ ብዙሀን መገናኛ እንዳቋቋሙበት ይታወሳል ክቡራን አድማጮቻችን ለምሽቱ ያጠናቀርናቸው ዘገባዎቻችን እዚህን ይመስሉ ነበር ስላዳምጣችሁን ከልብ የሆነ ምስጋናችን እናቀርባለን ከመረጃዎቹ ጋር አብራችሁ ያመሸው ትህን ነበርኩኝ የዩቲዩብ ቻንላችንን ሰብስክራይብ በማድረግ የደወል ምልክቷን ተጭነው አዳዲስ መረጃዎቻችንን በትኩሱ ያገኘው